እሷ በተናገረችው ነገር ላይ የራስህን መልስ ትሰጣለህ። ቀጥሎ ደግሞ አንተ በተናገርከው ላይ እሷ ትሰጣለች። ቀጥታ አሁን ከ58 ነው። ከ58 ላይ ከ03 ላይ ታቆማለህ። ቀጥል። መልካም። በመጀመሪያ ደረጃ ቁርአን ይጋጫል ወይስ አይጋጭም? ምን እና ያገባኝ? ምክንያቱም ሬሳችን ስላልሆነ ማለት ነው። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን፣ ውድና የተከበራችሁ የቻናሌ ተከታታዮች እንደምንሰነበታችሁ፣ እንዴት አላችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ፈገግ ያደረገኝንና ትንሽ ያሳቀኝን ለእናንተም ላካፋችሁ ብዬ ነው የመጣሁት። እንደዚሁም ደግሞ እናንተም የተሰማችሁን ስሜት ሀሳባችሁን በኮሜንት ግለጹልኝ ማለት ነው። በመጀመሪያ እኔ ከእስልምና እምነት ጋራ ምንም አይነት እንትን የለኝም ማለት ምንም አይነት ተቃውሞ የለኝም። ግን ልጁ በሰጠው ሀሳብ ላይ መግለጽ የምፈልገው ብዙ ነገሮች አሉ ማለት ነው። ግን ከብዙ በትንሾቹ ሳልናገራቸው የማላልፈው እንግዲህ እንደምታውቁት ያው ተገቢ ባይሆንም በድንጋ ድንቅ ቻናል ላይ ሂዊና ሻምሰድን ቀርበው ነበረ። ከቀረቡ ኦኬ ከቻሉ እንግዲህ ሊያስተምሩን ነበር የቀረቡት ማለት ነው። ግን እንግዲህ 10 ደቂቃ በመጀመሪያ ተሰጥቶት ነበረ። 10 ደቂቃም ተሰጥቶት እያለ ወንድማችን ሻምሰድን 10ሩን ደቂቃ ሁሉ ተጠቅሞ እንደውም ከ10 ደቂቃ በላይ አልፎ ተጠቅሞ እህታችን ሂዊ ድር ሲሰጣት ጥያቄዋን ስታቀርብ በመጀመሪያ አስቆማት ነበረ ማለት ነው። በጣም ከብዙ ጭቅጭቅ በኋላ እሷም ሀሳቧን ያቀረበች በኋላ ከዚያም በኋላ ደግሞ እኔ ስለ ቁርአን አያገባኝም መልስ አልሰጥም ብሎ ነው የገባው። እና ታዲያ ስለ ቁርአን ካላገባ ማንን ወክለህ ነው የገባኸው? ስለ ቁርአን የማያገባህ ከሆነ ምን ልትሰማ ገባህ? ምን ልታረግ ገባህ? እኔ ጥያቄ ይሄ ነው። ሙስሊሞች በጣም የሚገርም ነገር፣ በጣም ያሳቀኝ ነገር ማለት ነው። ድንቃ ድንቅን ሰብስክራይባችሁን አንሱ፣ እንደዚህ አድርጉ። ምን አይነት ጭንቅላት ነው ያላችሁ? ግን ለምን አታስተውሉም? አሁን በጣም እኮ ነው የምትገርሙት። በነገራችን ላይ ድንቃ ድንቅ እንዶ ደግ አድርገውሃል ባልልም፣ ግን ያው ወደዛው አካባቢ ነው። መጀመሪያ ሲነገር መስማት ነበረብህ። አንደኛ ቻናልህ የንጽጽር ግሩፕ አይደለም። የንጽጽር ግሩፕ እስካልሆነ ድረስ እዚህ ውስጥ መግባት አልነበረብህም። ግን ከገባህ በኋላ ደግሞ ጥፋተኛው ሻምሰድን ሆኖ ሳለ ጥፋተኛ ድንቃ ድንቅ ማድረግ ምን አስፈለገ? ምን አስፈለገ? እናንተ ቆይ ለምን እስከ መቼ ነው እውነት እንደብቃችሁ የምትሸሹት? እውነት ለምን እውነት አትፈርዱ? ልጅቷ እኮ ያለችው እኔ መልስ እሰጥሃለሁ፣ እኔም ተዋህዶ መልስ አላት፣ እኔ መልስ አለኝ አለችው። መልስ አለኝ፣ እኔ መልሱን እሰጥሃለሁኝ አለችው። እሱ ግን መልስ አልሰጥም፣ እኔ ስለ ቁርአን አያገባኝም። እና ታዲያ ምን ልንማር ነው እዛ ጋር የምንከታተለው? እኔ በጣም ስከታተል ነበረ። በነገራችን ላይ ኮሜንት ማንበብ ወዳለሁ እና ኮሜንት በጣም እያነበብኩ ነበርና ሙስሊሞች ከመጀመሪያው ጀምሮ ስድብ እኔ እንጃ ብቻ እኔ እንጃ። ቆይ እናንተ ግን መጽሐፋችሁ ስድብ ነው እንደሚያስተምራችሁ? ለምንድን ነው የምትሳደቡት? ለምን በስርዓት ጥያቄ መጠየቅ አትችሉም እንዴ? ድጋፍም እኮ ይሰጣል፣ ግን በስርዓት ነው የሚሰጠው። ምን ስድብ ምን አስመጣው? ለምን ትሳደባላችሁ? የሚገርመው ነገር መጀመሪያ 10 ደቂቃ ሻምሰድን ጥያቄ ሲያቀርብ የኛ ክርስቲያኖቹ እውነት ለመናገር እኔ ክርስቲያን ስለሆንኩም አይደለም፣ ስለ እውነት ነው የምናገረው። እውነቱን እውነት ሀሰቱንም ሀሰት በሉ ምንም አላሉም። ገብቶ እንግዲህ ስክሪንሽት ያደርገም ይኖራል፣ ገብታችሁም አሁን ማየት ትችላላችሁ። ማንም የተሳደበ የለም፣ ዲስላይክ አልነበረም። ግን ሂዊ መናገር ስትጀምር ዲስላይክ ጀመሩ። እንዲህ እናንተ ቆይ ይሄ ነው እንዲህ ያስተምራችሁ? ወደ እናንተ እውነተኛ ሃይማኖት ይሄ ነው? እውነት ይች ናት? እውነት እኮ እንደዚህ አይደለም። እውነት እውነት ናት፣ እውነት የማትደበቅ ማለት ነው። ምን ዲስላይክ አስደረጋችሁ? ሊወያዩ ነው አይደለ የቀረቡት? ምን ዲስላይክ አስደረጋችሁ? ምን ስድብ አፋችሁና ምን በስድብ ለምን ከፈታችሁ? ኧረ በስመ አብ ምን ሆናችሁ ነው? ግን ለምን አታስተውሉም? አንድ እንኳን የሚያስተውል የለም።
በነገራችን ላይ በጣም ብዙ ጨዋ ሙስሊሞች አሉ። እኔ ሁሉንም ማለት አልችልም እዚህ ጋር ማለት ነው። በጣም ጨዋና ሃይማኖታቸውንም የሚያከብሩ የሰውንም የሚያከብሩ አሉና ሲናገሩ በዛው ልክ ደግሞ ስርዓት የሌላቸው አሉ። ስርዓት በቃ እውነት እውነቱን ደብቀው ሀሰትን የሚናገሩ ማለት ነው። ትላንትና ህዊ ምንም አላደረገችም፣ ድንቃ ድንቅም ጭምር ማለት ነው። እሱ ነው አልወያይም፣ መልስ አልሰጥም አለ። መልስ ካልሰጠ እኔ መልስ አልሰጥም አለችው። ትክክል ናት። እኛም አለን ከታች እየሰማን ነው። ሙስሊም ብቻ አይደለም ከታች አለው። እኛም መረጃት እንፈልጋለን ስለ እስልምና። ለምን እሱ አልመለሰም አለ? ለምን እሱ አይመልስም? ካላወቅ አላውቅም አይልም እንዴ? ጠይቄ እመጣለሁ አይልም እንዴ? እናንተ ቆይ እስከ መቼ ነው እውነት እንደብቃችሁ ለሀሰት ብቻ የምታጨበጭቡት? በስመ አብ። ሲቀጥል እሱ መወያየት አይችልም። ምክንያቱም እኔ ቴሌግራም ላይም ብዙ ጊዜ ያዋለሁ እና ብዙ ልጆች እንደዚህ ለመወያየት ሲሞክሩ አንድ ደቂቃ እንኳን አይቆይም ብሎክ አድርጎ ነው የሚወጣው ማለት ነው። በዛ ላይ ስድብ ብቻ ነው። እኔ ብዙ የሚወያዩ ልጆች አሉ እና ብዙም ስርዓት ያላቸው አሉ፣ በዛ ልክ ደግሞ ስርዓት የሌላቸውም አሉ። በነገራችን ላይ እኔ በእስልምና እምነት ተከታዮችም ዘንድ እንዲሁም በክርስትና የተከፈተ ግሩፕ ላይ አለሁ ማለት ነው። በሁሉም ዝም ብዬ ሰማለሁ እና በጣም ብዙ ስታዘብ የሚገርመው ነገር ከመጽሐፋቸው አውጥተው ምናምን እንደዚህ ቁርአኑን ሲያመጡት ስድብ ነው የሚመስላቸው እና ተሳድበው ነው የሚወጡት። እኔ እንጃ ስርዓት የሚባል የላቸውም። ስርዓት ቢኖራቸው መልካም ነው። መጽሐፋቸው ቆይ ስድብ ነው እንደሚያስተምረው? እኛን ወደ እናንተ ሃይማኖት የምጠሩን እንደዚህ በስድብ ነው እንዴ? እውነት እኮ ከሆነ እውነትን እንደዚህ አይደለም የምታስተምሩት እንዴ? በእንደዚህ ሁኔታ እንዴት ነው ወደ እናንተ ሃይማኖት እኛ ልንመጣ የምንችለው? እየተሳደባችሁ ስድብ ፍለጋ ነው እንደምንመጣው? በጣም ታሳዝናላችሁ። ለማንኛውም በጣም የሚገርመው ነገር ደግሞ የድንቃ ድንቅ ቻናል ሰብስክራይባችሁን እያነሳችሁ ውጡ የሚለው በጣም መሸነፋችሁን ያሳያል ማለት ነው። በቃ እንደተሸነፋችሁና በቃ ሽንፈታችሁን እኔ ማለት መሸነፋችሁን ያየሁበት ይሄ ነው። በቃ በቃ ተሸንፋችኋል፣ መሸነፋችሁን አምናችኋል ማለት ነው። ይሄ እኮ መሸነፍ ነው። ድንቃ ድንቅ ሲጀመር እሱን ይልወያይ ብሎ ጥያቄም ይዞ አልገባም። ሁለታቸውን ሊያወያይ ነው የገባው። በነገራችን ላይ ድንቃ ድንቅ አንተም ጥፋተኛ ነው፣ ማቅረብ አልነበረብህም ሁለቱ። ምክንያቱም መጀመሪያ ማጥናት ነበረብህ ማለት ነው። እና ፈገግ ነው ያደረገኝ ማለት ነው። ትላንትና በጣም ስስቅ ነበረ። እንግዲህ አቶ ሻምሰድን እግዚአብሔር ማስተዋሉን ይስጥህ ማለት ነው። እና ያው በጣም የሚገርም ነው። እስኪ ላሰማችሁ ትንሽ የተወሰነ ማለት ነው። እስኪ ላሰማችሁ ውድ። ስለዚህ በዛኛው እሷን ነግሬያታለሁ። አንተ እኔ ምንም አላደረግኩም ሲጀመር ማለት ነው። የራሴ ንግግር በድንቃ ድንቅ ስቀርብም ማለት ነው። እሱ ቁርአኑን ይዞ እኔ መጽሐፍ ቅዱስ ወይን ይዤ ከመጣሁ ልንነጋገር እንችላለን። አራት ነጥብ በቃ አለቅ። ከምሰድን ወጣ። እሺ ውድ ሀገሬ ልጆች፣ እንግዲህ እንደምትመለከቱት እሱ መጽሐፉን ቁርአኑን ይዞ እኔም መጽሐፍ ቅዱሴን ይዤ ከመጣሁ አያሸንፈኝም ብዬ ነው ያልኩት ብላ እየተናገረች ነው ማለት ነው። እንግዲህ ይህንንም አሳይታናለች ማለት ነው፣ አለመሸነፏን በሚገርም ሁኔታ ማለት ነው። ምክንያቱም እነሱም ሽንፈታቸውን በብዙ መንገድ አሳይተውናል ማለት ነው፣ በጣም በሚገርም ሁኔታ። እናንተ በቃ በእንትን ነው የምታሸንፉት፣ በሚገርም ሁኔታ በስድብ ማለት ነው። በስድብ ነው የሚያሸንፉት። እና እሱ እንዴት ሳይመለስ እኛ መልስ አንፈልግም እንዴ? እኛ እኮ ቁርአን ላይ እኮ ብዙ ቦታ ላይ ጥያቄ የሆነብናል፣ በጣም ብዙ ነገር። አዳምጡት እስኪ ዜጋ ምን እንደሚል። ስማኝ ቆይ ደማ አደለ። ስለዚህ በዛኛው በተናገር ከሆነ መልስ ትሰጣለው። እንግዲህ እዚህ ጋር እንደምትመለከቱት እሷ የራሷን መልስ እንደምትሰጠው እየተናገረች ነው ማለት ነው።
የራሷን መልስ እንደምትሰጠው እየተናገረች ነው። እሱ ደግሞ መልስ እንደማይሰጥ ነው የመለሰላት ማለት ነው። እሱንም አሰማችኋለሁ ማለት ነው። እሱም ምንድን ነው ያለው? እኔ ስለ ቁርአን አያገባኝም ብሏል። ስለዛ በዚህ ላይ አይ እኔ ቁርአን እጋጫለሁ ብዬ ባነሳሁት ላይ መልስ ካልሰጠ የምትል ከሆነች እኔ መልስ አልሰጠኝም። በዚህ ላይ ማሰናብ ማቆም እንችላለን። በመሰረቱ ስለዚህ በዛ ላይ መልስ ትፈልጋለህ። እኔም ደግሞ ባነሳቸው ጥቅሶች ላይ መልስ እፈልጋለሁ ማለት ነው። ድንቃደኝ ፍቀደኝ። እኔ አንደኛ ካስፈር ቅዱስ ሳድም አልቋል። ራሱ እስካሁን እያጉላላችሁ ይህን አይለችን በጣም መስሎ ሰላም። እኔ አሁን እዚህ ጋር የመሸናነፍ የምናምን አይደለም። ወላሂ እያንዳንድ ድምፅ አለ። እኔ ለህዝቡ አሰማለሁ ምን እንዳልኩ፣ ምን እንደተነጋገረ፣ በምን እንደ እንግዲህ እንደምትሰሙት ነው ማለት ነው። ውድ የሀገሬ ልጆች እንግዲህ እንደሰማ የሰማችሁት ይመስላል ማለት ነው። እንግዲህ ሽንፈት ይሏችኋል እንደዚህ ነው፣ በጣም በሚገርም ሁኔታ ማለት ነው። መሸነፍ ምናምን አይደለም፣ እኔ ለወጣ ነው ግን መልስ አልሰጥም ምናምን እንደዚህ ነው ያለው። እንግዲህ ሀሳባችሁን በኮሜንት እናንተም ግለጹልኝ ውዶች። እየሰላማችሁ ይብዛልኝ። ባይ ባይ። ስላዳመጣችሁኝ አመሰግናለሁ።